ሰላም ናችሁ? ይሄ ኢትዮ ሲቲ የደጋፊዎች ቻናል ወይም ኢትዮ ሲቲ ፋን ዩቲዩብ ቻናላችን ላይ ነው ትገኙት። ዛሬ ደግሞ እስኪ ስለ በቅድሚያ ፌስቡክ ላይ በመግባት አንድ ያየሁትን ዜና ላሳያችሁ ነበር። ዛሬ ዩቲዩብ ቻናላችን ነው። ሰላም ጤና ይስጥልን። ዛሬ ስለ እሁዱ ጨዋታ እና በዛ ዙሪያ ስላሉ ነገሮች ተወሰነ ነገር ለማለት እፈልጋለሁ። ማንቸስተር ሲቲ መደገፍ ከጀመርኩ ያው አይ ቲንክ ዘንድሮ ከ14 ዓመት በላይ ይሆናል። በ2008 ማንቸስተር ሲቲ ለባለ ሀብቶች እንደተሸጠ ይታወቃል። ከዛ በኋላ መጀመሪያ እንደውም ያስፈረሙ ተጫዋች ሮቢኒዮ ነበር እዛኔ። ከዛ ጊዜ ጀምሮ በዛ ጊዜ እውነት ለመናገር ቶተናምም ነበር ማየ ነበረው፣ ግን እንደዚህ ለየት ያለ ድጋፍ አልነበረ ማለት በጣም እንደዚህ አለኛ ድጋፍ አልነበረ። ይህንን የሚጫወቱበት ጊዜ ማለት ለቶተናም ጋሪዝ ቤልም እዛ ነበር በዛ ጊዜ ማለት ነው። እዛ በኋላ ግን የማንቸስተር ሲቲ ተጫዋቾቹን ማስፈረም እንደገና ማንሲኒም ከመጣ በኋላ ዛሬ አንድ የታዘብኩትን ነገር ላሳያችሁ ነበረ። አንድ ኢትዮጵያ ውስጥ ያለ አንድ ትሪቡን ስፖርት የሚባል የሬዲዮ ጣቢያ አለ። እዛ ላይ የቀረበ ጽሁፍ ቃል እና ኤፍሬም የማነ ናቸው የትሪቡን ስፖርት ለሊቨርፑል ያለው የወገንተኝነት በእንግሊዝ ብቻ ሳይሆን በኢትዮጵያ ምን ያህል ተጽዕኖ ያደረጉትን ፖስት ማየት እንችላለን። ምሳሌ እዚጋ እንደምታዩት የመጀመሪያው ዛሬ የፖስተቱት የመጨረሻው ስለ ጄራርድ ነው። ጄራርድ ላይ የመጨረሻ ሲቲ ዋንጫ የበላ ጊዜ እዛኔ ሊቨርፑል ዋንጫ ለመብላት ተቃርቦ እንደነበረ ምናምን ነው የጻፉት። እኔ እንጃ አንድ ሲቲ ደጋፊነቴ ሞር ይሄ ትንሽ እንትን ስላለኝ ነው። ያው እዚጋ እንደምታዩት በዛ ቀን ሄሮ አንቀላፋ ይላል። በዛ ወሳኝ ጨዋታ ካፕቴን ፋንታስቲክ ተንሸራተተ። ማን ይሄንን ጠበቀ? ቀዮቹ የሚያዩትን ማመን አልቻሉም። የአመት ልፋት ገደል። ሄሮ ተንሸራተተ። ሄሮ እንግዲህ ያው ጄራርድ አመለጠ ጎል። አይ ቲንክ ቼልሲ ከሊቨርፑል ነበር ማለት ነው። ዴምባባ ጆዜ ሞሪኞ በአንፊልድ ፈነጠዙ ይላል። እኔ ነኝ ሰውየው ሲሉ እንደ ልማዳቸው ታዩ። ሊቨርፑል የፕሪሚየር ሊጉን ዋንጫ ለሲቲ አሳልፎ የሸለመበት ቀን ይላል። ኦኬ እንግዲህ ሙሉን ባላነበውም አይ ቲንክ ለምን እንደሆነ ባላቅም ትንሽ እንደ ሚዲያ ይሄን የአንድ ክለብን እንትን ማሳየት ብዙም ተገቢ ነው ብያለሁ። ለምን ወገንተኛ አቶ ነው የሚል ነው አማርም ሰሊፍ ማሸነፉ የፕሪሚየር ሊጉን ሻምፒዮን ለማድረግ 38ኛ ሳምንት ድረስ መጓዝ ግድ ብሏል። ክሎፕ ዋና ዋና ተጫዋቾቻቸው ማሳረፋቸው በፕሪሚየር ሊጉ የዋንጫ ፉክክር ተስፋ የቆረጡ መሆኑን ያሳየናል ወይስ በሻምፒዮንስ ሊጉ ሲል ማድረጋቸው ተገራ? ቶተናም እና ማንቸስተር ሲቲ የኢትዮጵያ ሚዲያ በጣም ቢያዝድ ነው ብለተለይ ለእነዚህ ለደጋፊ ብዛት ደጋፊ ላላቸው ክለቦች ነው ሞር እንትን የሚሉት ዘገባም የሚሰሩት ቪዲዮም ሲሰሩ ምንም ሲሰሩ ሞር ቪዲዮ ሞር ደጋፊ ላላቸው ክለቦች ነው። አሁን ካያችሁት እዚህ ጋር በትንሹ ከተጻፈች ሲቲ ጭንቀት ከአራት ቀን በፊት ደግሞ የሊቨርፑል የሁለት ዋንጫ አሸናፊነት ሻምፒዮንስ ሊጉም ለመድገም የሞራል መነሻ ይሆነዋል ይላል። ደግሞ ስለ ኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ አለበት። ቀጣይ ዓመትና ዋንጫ ማጣሪያ ጨዋታዎች ከሜዳ ውጭ የሚጫወታቸው ኢኮኖሚ 10 ላይ አንድ ስለ ሲቲ የሰራው ነገር ነበር። ይህም ምን ይላል? ማንቸስተር ሲቲ ሄሪንግ ሃላንድን ማግኘቱ በፕሪሚየር ሊጉ ላይ ያለውን የበላይነት ይበልጥ ያጸነዋል። ሃላንድ ዘንድሮ በዚህ ቡድን ውስጥ ሞሮስ ቢሆን ሲቲ የቻምፒዮንስ ሊግ ዋንጫ ባለቤት ይሆን ነበር። እዚህ ጋር አሁንም ሊቨርፑልን ነጥብ መጣብ ዛሬ ሲቲን ይጠቀምበታል ወይስ? እዚህ ጋር ደግሞ ስለ መሐመድ ሳላ ነው ጋ እንዳለ ተጻፈው። መሐመድ ሳላ ስለ ማንቸስተር ሲቲ ምን አዲስ ነገር አለው የሚለውም ለመቀጠል እናያለን። ለቀጣይ ዓመት ቤስት የምትሉትን አታኪንግ ትሪዮ ወይም የመጨረሻ ሶስት አጥቂዎች
እናንተ ምርጫ ከፈለጋችሁ ኮሜንት ላይ ጻፉ ጻፉልኝ እስኪ እዚህ ላይ እንደምታዩት የመጀመሪያው ምርጫ ከፎድን ሃላንድ ጄሱስ ይላል ኤ ፎድን ከፈለጋችሁ ኤቢሲዲ ያላችሁ ኮሜንት ላይ ጻፉ ትላላችሁ ኤ ፎድን ሃላንድ ጄሱስ ነው እንደምታዩት ቢ ላይ ግሪሊሽ ሃላንድ ነው ስተርሊንግ ሲ ላይ ፎድን ሃላንድ ማሃሬዝ ሁሉም ላይ ሃላንድ ቀይ መስመሩ ላይ ከጂሰስ ከስተርሊንግ እና ከማሃሬዝ ግራው ላይ ደግሞ ከግሪሊሽ እና ከፎድን ለማስተርሊንግ ግራም ላይ መጫወት ስለሚችል ኢቨን ጂሰስን ግራም ላይ መጫወት ትልቁ ዜና የነበረው ማንቸስተር ሲቲ ለብራይተን የግራ መስመር ተጫዋች ኩኩሬላ ማርክ ኩኩሬላ ማርካ የወጣው ዘገባ አለ ከስማችን ተያይዘው ነው ማንቸስተር ሲቲ እዚህ ጋር እንደምታዩት ማርካ ላይ ኩኩሬላን እንደተያያዘ ሲቲ ማለት ነው ያስፈርማል ስፔናይም ስለሆነ ምናልባት ከፔፕ ጋርዲዮላ ጋር የመስራት እንትኑ ጥሩ ሊሆን ይችላል ማለት ነው በዚህ አመት 34 ጨዋታዎች ነው የተጫወተው ኩኩሬላ ባለፈውም ደግሞ አንድ ጎል አግኝተዋል ትንሽ ሽልማት አግኝተዋል አይደለም እዚህ አመት የብራይተን የአመቱ ምርጥ ተጫዋች ተብሏል ኩኩሬላ በዚህ ሰመር ነው የመጣው ባለፈው በጋ ላይ 15.4 ሚሊዮን ፓውንድ ነበር የከፈለው ኩኩሬላ በባርሴሎና አካዳሚ ለስድስት አመት ቆይቷል ገና ፎሪ ደረጃ ያለው የካልቪን ፊሊፕስ ጉዳይ ነው የፈርናንዲኒዮ ሊተካ እንደሚችል ነው እዚህ ጋር ደግሞ የተጻፈው እንደምታውቁ 37 አመቱ ነው ካልቪን ፊሊፕስ 26 አመቱ ነው ምናልባት ጋርዲዮላ እንግሊዛዊ ተጫዋቾችን እያስፈረመ ነው በብዛት ማለት ይቻላል ባይዞ ኤሪክ ሃላንድም እንደምታውቁት የተወለደው እንግሊዝ ውስጥ ነው ሊድስ ከተማ ውስጥ ነው የተወለደው ነገር ግን ያው ለኖርዌይ ብሔራዊ ቡድን ነው የሚጫወተው እንደ ኤሪክ ሃላንድ እንደ ሆም ግሮን ተጫዋች ነው የሚታየው እንደ እንግሊዛዊ ማለት ነው ያው ለኖርዌይ የሚጫወተው 50 ሚሊዮን ፓውንድ ነው የሚገመተው ይሄ ካልቪን ፊሊፕስ ያው ብራዚላዊው ፈርናንዲኒዮ በዚህ አመት መጨረሻ ወደ ብራዚል ወደሚገኙ ክለቦች እንደሚዘዋወር ነው ተገለጸ 9 አመት በኋላ ማለት ነው ብዙ ጊዜ ነው 2013 ላይ ነበር ለመጀመሪያ ጊዜ ፈርናንዲኒዮ መጣው ያን ከያያ ቱሬ እና ከዴቪድ ሲልቫ ጋር በተለይ የጋሪዝ ባሪን ተክቶ ነበር የመጣው ፈርናንዲኒዮ ጋሪዝ ባሪ ወደ ሌላ ክለብ ውስጥ ያም ዴላፕ ነው ታቁታላችሁ ይሄ ብዙ ጊዜ በኤፌ ካፕ እና ካሊን ካፕ ጨዋታዎች ላይ ነው ለሰቱ ተቀይሮ እየገባ ምናልባት ሃላንድ ባይመጣ ኖሮ ወይም ሌላ ተጫዋች ባናስፈርም ኖሮ እንደ ጥሩ አማራጭ ሊሆን ይችል ነበር ነገር ግን እዚህ ጋር እንደሚለው ከሆነ ወደ ሳውዛምተን ሊያመራ ነው መልሶ ሲቲ መልሶ ሊገዛው የሚችልበት አይነት ሁኔታ ውስጥ ሊሆን ይችላል ምናልባት ይህ ዝውውር የሚፈጸመው እንደዛም ቢሆን ተመራጭ ምክንያቱም ልጁ የጨዋታ እድል ማግኘት አለበት በሲቲ ከቆየ 19 ዓመት ማለት ትንሽ አይደለም በአውሮፓ ኳስ 19 ዓመት ፈርስት ቲም ውስጥ የሚገባበት ጊዜ ክሊያን ባፔ እና ፊል ፎደን 17 በ16 ዓመታቸው ነው ወደ ዋናው ቲም እንትን ያሉት እነ ሜሲን ጨምሮ ብዙዎቹ ተጫዋቾች ማለት ይቻላል ለዛሬው ይህን ይመስላል እንግዲህ እናመሰግናለን ያው ሞር ቪዲዮዎችን ለመስራት ሞክራል ወደፊትም ያው ሰብስክራይብ ማድረጋችሁን አትርሱ ላይክም አድርጉ ኮሜንት ላይም ቅድም ያልኳችሁን የዚህ ኢንፎርሜሽኑን ጉዳይ የመጨረሻ ሶስት አጥቂዎች ማን ቢሆን ይሻላል የሚለውን ከሃላንድ ጋር ኮሜንት ላይ መጻፍ ትችላላችሁ እስከ ቀጣይ ቪዲዮ እንግዲህ ቻው እናመሰግናለን